ሰው ማጠቃለያ ይላል። ያው የዚህ ሀሳቦች ማለት ነው። የዋን ፖይንት ዋን ማለት የመጀመሪያው ሳብ ቶፒክ ቻፕተር ዋን ፖይንት ዋን ላይ ያየ ነው። አየር እንደ ልዩ ቁስ የሚለው ሀሳብ ላይክ ኤር ላይክ ልዩ ቁስ የምንለው ደግሞ ማተር፣ አየርን እንደ ማተር ያየንበት ሀሳብ የባለፈው እስካሁን ያየናቸው ክላሶች ማጠቃለያ ማለት ነው። የምንኖረው በከባቢ አየር ውስጥ ነው፣ አትሞስፌር የምንለው ማለት ነው። ኦልሬዲ በኤቭሪቲንግ በአየር ውስጥ ተከቦ ነው ያለው። በዙሪያችን ሙሉ አየር አለ፣ ወደ ላይም ወደ ታችም። የትኛውም ሳይድ የምንኖረው በከባቢ አየር ውስጥ ነው፣ በአትሞስፌር ውስጥ ነው። ያለ አየር በህይወት መኖር አይቻልም። ማይን ፖይንት አየር ልዩ ቁስ ሲሆን፣ ልዩ ቁስ ስንል ማተር ቦታ የሚይዝ እንትን ማለት ነው። ሲሆን የብዙ ጋዞች ቅይጥ ወይንም ድብልቅ ነው። ናይትሮጅን፣ ኦክሲጅን፣ አርገን፣ ካርቦን ዳይኦክሳይድ እና ሌሎች ጋዞች የአየር ምንዝሮች ናቸው። በጣም ብዙ ፐርሰንቱን የሚይዘው ከ75% ወደ 78% አካባቢውን የሚይዘው ናይትሮጅን ነው። ቀሪውን ወደ 21% አካባቢ የሚይዘው ኦክሲጅን ነው። አርገን በጣም ትንሽ ፐርሰንት አለው። ካርቦን ዳይኦክሳይድ 0.03% አካባቢ አለው እና ሌሎች ጋዞች አሉ። እያንዳንዱ ሰው በሚተነፍስ ጊዜ አየር ውስጥ ያሉ ሁሉንም ያስገባቸዋል። ኦክሲጅንም፣ ናይትሮጅን፣ ሌሎችም ኢንትሬስ አማውንት በጣም በትንሽ መጠን አሉ። እነሱንም ያስገባቸዋል። ከዛ ያው ይገባሉ፣ መልሰው ይወጣሉ ነው። አሁን ከሚገባው አየር ውስጥ ኦክሲጅን 21% ከሆነ የሚወጣው ላይ ወደ 10 ምናምን% ይደርሳል። ያው ኦክሲጅኑን ውስጥ እናስቀረዋለን። ናይትሮጅን የሚገባውም 78 ነው፣ የሚወጣውም 78% ነው። ወደ ያው በምንተነፍስ ጊዜ አየርን ነው የምናስገባው። ኦልሬዲ ኦክሲጅን ብቻ ነጥለን አይደለም ወደ ውስጥ የምናስገባው፣ አየርን ስናስገባ ሙሉ አትሞስፌር ያለውን የምናስገባው ናይትሮጅንም ኦክሲጅንም። ሶ ናይትሮጅኑ እንደገባ ይወጣል። ኦክሲጅን ከገባው የተወሰነ ቀን እንጠቀማለን። ካርቦን ዳይኦክሳይድ ደግሞ ውስጥ የገባ ያለ የነበረን ኦክሲጅን ወደ ካርቦን ዳይኦክሳይድነት ስለምንቀይር የካርቦን ዳይኦክሳይድ መጠን ከሚገባው የሚወጣ ይበልጣል እያለን ትንላለን። አየር ቀለም የለውም፣ በአይንም አይታይም። ንጥረ ነገሮች ብረት አስተኔዎች እና ኢ ብረት አስተኔዎች በመባል ይታወቃሉ። ቅድም እንዳለው በሁለት እንከፍላቸዋለን ንጥረ ነገሮችን፣ ሜታል ብረት አስተኔ ኤንድ ነን ሜታል ኢ ብረት አስተኔ በመባል። ብረት፣ ወርቅ፣ መዳብ፣ ብር፣ አልሙኒየም፣ ኒኬል፣ ቆርቆሮ፣ ሊድ እና እርሳስ የመሳሰሉት ብረት አስተኔዎች ሲሆኑ ኦክሲጅን፣ ናይትሮጅን፣ ሃይድሮጅን፣ ካርበን፣ ድን፣ ክሎሪን፣ አዮዲን እና የመሳሰሉት ደግሞ ኢ ብረት አስተኔዎች ናቸው። ብረት አስተኔዎች ካላቸው ባህሪ ውስጥ የአብረቅራቂነት ባህሪ ያላቸው ሲሆን ጠጣር እና ጠንካራ ናቸው። ብቸኛው ፈሳሽ የሆነው ብረት አስተኔ ሜርኩሪ ነው። ብረት አስተኔዎች ተቀጥቅጠው እና ተዳምጠው ለተለያዩ አገልግሎቶች ይውላሉ። ቅድም እንዳልነው ለጌጣጌጥነት ሊሆን ይችላል። ፎር ኤኒ ፐርፐዝ ለግንባታ የምንጠቀማቸዋሉ። እነኝን ሁሉ የምንጠቀመው የብረት አስተኔዎችን በመቀጥቀጥ እና ወደምንፈልገው ፎርም በመቀየር ነው። ብረት አስተኔዎች ኤሌክትሪክ የማስተላለፍ ባህሪም አላቸው። ኢ ብረት አስተኔዎች በአብዛኛው በጋዝ መልክ የሚገኙ ሲሆን ብቸኛው ፈሳሽ የሆነ ኢ ብረት አስተኔ ብሮሚን ነው። ጠጣር ኢ ብረት አስተኔዎች በቀላሉ የሚፈረካከሱ ሲሆን የመጠፍጠፍና እንደ ሽቦ የመቅጠልና የማብረቅረቅ ወይም የማብለጥለጭ ባህሪ የላቸው። ኢ ብረት አስተኔዎች ግራፋይት ከሚባለው የካርበን አይነት ውጭ ሁሉም ኤሌክትሪክ አያስተላልፉም። ብረት አስተኔዎች ቅድም ያስተላልፋሉ ብለናል። እነኚህ የማስተላለፍ ችሎታ የላቸውም። ሶ ከዚህ በመነሳት እስቲ የመልመጃውን ጥያቄዎች እንሞክራቸውና የዛሬን ክላስ እንጨርሳለን።
የሚከተሉትን አረፍተ ነገሮች እውነት ወይንም ሐሰት በማለት መልሱ ይላል። አንደኛው ጥያቄ ያሲን ኦር ጠይባ፣ ጠይባ ሞክሬልን አንደኛውን ጥያቄ። አየር ቀለም አለው። አዎ ሐሰት። ሐሰት። በጣም አሪፍ። ቀለም አለው እንዲህ አየር? አይ የለም፣ አይታይም። የለውም፣ ልናየውም አንችልም። እሺ ያሲን ሁለተኛውን ትሞክረዋለህ? አየር ክብደት አለው። እውነት ነው እውነት አስብ። እውነት። ምክንያቱም አየር ማተር ነው። ማተር የሆነ ነገር ቦታ ይዛል እና ክብደት አለው። ስለዚህ አየር ክብደት አለው። ሀያት አለች ትሞክሪያለች? ኦኬ ኦኬ። ሶስተኛውን አንብበሽ ትሞክሪልናለች? አየር ድብልቅ ያልሆነ ልዩ ቁስ ነው ይላል። ሐሰት ነው። ማሰብ ለምን ድብልቅ ነው። ድብልቅ ነው? ምክንያቱም የተለያዩ ንጥረ ነገሮች ነው። ትክክል፣ ሐሰት ነው። ናይትሮጅን አለው፣ ኦክሲጅን፣ አርገን፣ ካርቦን ዳይኦክሳይድ፣ አቧራም ጭምር አቧራ አለው። ከተለያዩ ቦታዎች የሚነሱ ጥቃቅን እንትኖች አሉት። ስለዚህ ድብልቅ ነው ማለት ነው። እሺ ጠይባ አራተኛውን ትሞክሪያለሽ? አራተኛ አንድ ሶስት አየር አይ ከነዋ ካርቦን ዳይ ኦክሳይድ ንጥረ ነገር ነው። አዎ ነው፣ እውነት እውነት ነው። ንጥረ ነገር እንትን ነው፣ አየር ነው። ካርቦን ዳይ ኦክሳይድ ምንድን ነው? ኦክሲጅን አየር ነው ካርቦን እንትን ዳይኦክሳይድ ምን እና ምንድን ነው የሚይዘው? ካርቦን ዳይኦክሳይድ ካርቦን ዳይኦክሳይድ ካርቦን እና ኦክሲጅን ነው አይደል የሚይዘው? ሁለት ነገሮችን ነው የያዘው። ንጥረ ነገር ስንል ንጥረ ነገር ምንድን ነው? አንድ ነገር ብቻ ኤሌመንት የምንለው አሁን ካርበን ለብቻው ንጥረ ነገር ነው። ኦክሲጅን ለብቻው ንጥረ ነገር ነው። ብረት ለብቻው ንጥረ ነገር ነው። ወርቅ ለብቻው ንጥረ ነገር ነው። ሁለት ነገሮች ግን አንድ ላይ ከመጡ ሁለቱ ነገሮች ኬሚካላዊ በኬሚካል መንገድ ከሆነ የተገናኙት ውህድ እንላቸዋለን። በሜካኒካል መንገድ ከሆነ ደግሞ የተገናኙት ድብልቅ ነው የምንላቸው። ካርበን እና ኦክሲጅን ደግሞ በኬሚካላዊ መንገድ ሲገናኙ የሚሰጡን ምንድን ነው? ካርበን ዳይኦክሳይድ ነው። ስለዚህ ካርበን ዳይኦክሳይድ ንጥረ ነገር ሳይሆን ውህድ ነው ማለት ነው አይደል? ያሲን ጠይባ ምን ታስባላችሁ? ኦኬ ካርቦን ዳይኦክሳይድ ንጥረ ነገር ሳይሆን ውህድ ነው። እሺ ከዚህ በታች በተሰጡት ባዶ ቦታዎች የአየር ምንዝሮችን ስም ጻፉ ይላል። ምንዝሮች ስንል ያው በውስጡ የሚይዛቸው ነገሮች እንደማለት ነው። ሰው አየር ምን ምን ይዛል? ምን ይዛል ያሲን? እስኪ አንድ ነገር ሜንሽን አድርገልን። አንድን ሶሪ ጥያቄ እኮ አልሰራንም። ኦ መዳብ ይቅርታ። የሚለው አም ቬሪ ሶሪ። እሺ እሱን አንቺ ሞክር የለን አያት እውነት ነው። እውነት ነው። መዳብ ብረት አስተኔ ነው። ብረት አስተኔ ነው አይደል? መዳብ ያሲ እንታስባለን። ኦኬ ቬሪ ጉድ። ሶ ቀጣዩን እንሞክር። ከዚህ በታች በተሰጡት ባዶ ቦታዎች የአየር ምንዝሮችን ስም ጻፉ ይላል። ዊ ሃቭ ኤር ሂር፣ አየር አለን። ኮምፖዚሽኑ አየር ምን አለው? አንደኛ ላይ ምን በለ? ያሲን አንድ ንገረ። እሺ ወይ አንቺ ቀድመሽ ንገረ። ጉልበት አለው፣ ግፊት ማለት ነው። ጉልበት አለው። ግን ዋና ምንዝሮች ስንል
በውስጡ የሚይዛቸው እንትኖች ማለት ነው። አየር ኦክሲጅን፣ ካርቦን ዳይኦክሳይድ እንደዚህ። አዎ፣ እንደዛ ማለት ነው። ምንዝር ስንል ያው ኮምፖዚሽኑ ያው አንድ ላይ እነሱ ሆነው ነው አደል አየር የሚሰጡ። ድብልቅ ነው አደል አየር። የድብልቆቹ ምን ምን ይዛል ነው? እሺ፣ አንድ ሜንሽን እሺ፣ አድርጊ። ኦክሲጅን አንድ፣ ኦክሲጅን፣ በጣም አሪፍ። እሺ፣ ያሲን አንድ ጨምርልን። ምን ይይዛል ከኦክሲጅን ሌላ? አላውቀውም። እሺ፣ ሀያትስ ትሞክሪያለሽ? ካርቦን ዳይኦክሳይድ ኦክሳይድ ካርበን ካርቦን ዳይኦክሳይድ ዳይኦክሳይድ ካርበን ዳይኦክሳይድ ኦክሲጅን ይይዛል፣ ካርበን ዳይኦክሳይድ ይይዛል እና 78% አካባቢ ይይዛል የተባለው አሁን ናይትሮጅን። በጣም አሪፍ። 78% ያክሉ ናይትሮጅን ነው። ኦክሲጅን አለን ወደ 28% አካባቢ፣ ካርበን ዳይኦክሳይድ አርገን እየተባለ ሌሎችም ትሬስ አማውንትስ ኦፍ ኤሌመንትስ አሉ ማለት ነው። ያው ብዙ መጠናቸው ትንሽ ስለሆነ ነው ሜንሽን ያልተደረጉት። ሶም በዋናነት እንኛሉ ናይትሮጅን፣ ኦክሲጅን፣ ካርቦን ዳይኦክሳይድ አድርገን ብለን እነዚህና አራት መጥቀስ እንችላለን ማለት ነው። ያው ከዚህ በታች ያለው ክብ ቻርት የአራት ዋና ዋና ጋዞች ጥንቅር በመቶኛ ይዟል። በተሰጡት ባዶ ቦታዎች ላይ በመቶኛ የተገለጹት ጋዞች ስም ለይታችሁ ጻፉ ይላል። አሁን ሜንሽን አድርገናቸዋል። 78%ቱን የሚይዘው ጋዜቱ ነው አየር ላይ። ካርቦን ዳይኦክሳይድ፣ ካርቦን ዳይኦክሳይድ አይደለም፣ ሃይድሮጅን። ሃይድሮጅንም አይደለም። እሺ ሞክሪ። እሺ ኦክሲጅን፣ ኦክሲጅን እኛ የምናስወጣው ምንድን ነበር? ኦክሲጅን 28 መስ 21 መሰለኝ። ኦክሲጅን 21 ነው። ትክክል፣ 21 ኦክሲጅን ነው። ገብቶ ተመሳሳይ ይወጣል ያልኩት ቅድም። 78%ቱን አስገብተን 78%ቱን መልሰን እናስወጣለን ያልኩት ማለት ናይትሮጅን ነው። ሃይድሮጅን ናይትሮጅን፣ ናይትሮጅን በጣም ናይትሮጅን። ናይ ሃይድሮጅን ያው ሃይ በሃይ ነው የሚጀምረው። ናይትሮጅን ያው ከስሞቹ ጋር ስላልተላመዳችኋቸው ነው። ናይትሮጅን ነው 78% ገብቶ 78% የሚወጣው እና የአየርንም 78% ኮምፖዚሽን የሚይዘው ናይትሮጅን በእንግሊዝኛ ስንጽፍ በኤን የሚጀምረው ማለት ነው። ናይትሮጅን 21% የሚይዘው ቅድም እንዳላችሁት ኦክሲጅን ነው። 0.97%ንስ የሚይዘው ምንድን ነው? ሁለት ናይ ሃይድሮጅን፣ ሃይድሮጅን አይደለም። አርገን አርገን፣ አርገን ካርቦን ዳይ ካርበን ካርቦን ዳይ 0.03 0.03 ካርበን ዳይኦክሳይድ ነው። እነኝን የያዟቸው አራቱ ይጠቅማሉ። ምን አልሽን? ሰው አርገን 0.97% ካርበን ዳይኦክሳይድ 0.03% ነው ማለት ነው። እነኝ አራቱን ኮምፖዚሽኖች መያዝ ያስፈልጋል። ሰው የሚከተሉትን ጥያቄዎች መልሱልን ይላል። አንደኛ ላይ ያለውን እሺ እንሞክረው። ለብረት አስተኒዎች እና ጥያቄ ነው። ለብረት አስተኒዎች እና ኢ ብረት አስተኒዎች ሁለት ሁለት ምሳሌዎችን ስጡ ይላል። ለብረት አስተኒዎች ሁለት ምሳሌ የሚሰጠኝ ማለት ነው ወርቅ፣ ወርቅ ብረትስ፣ እርሳስ፣ ወርቅ እርሳስ። እሺ ይሄኛው ደግሞ ኦክሲጅን፣ ኦክሲጅን ነው። ሃይድሮጅን፣ ኦክሲጅን ካርቦን ሃይድሮጅን፣ ዳይኦክሳይድ። ካርቦን ዳይኦክሳይድ ንጥረ ነገር አይ ነው እሱ እንዴ? ቅድም አስተካክላለሁ፣ ይቅርታ ሳስቲን። ናይትሮጅንሽ፣ ናይትሮጅንሽ። ናይትሮጅን ማለት እንችላለን። በጣም ትክክል። ኦኬ፣ ሁለተኛ የብረት አስተኒዎች እና ኢ ብረት አስተኒዎች ዋና ዋና ባህሪያትን ዘርዝሩ ይላል። ማን ይሞክራል ይህንን?
እስኪ ልሞክር። እሺ ያስ ይሞክር። ባህሪያታቸው ነው። አዎ ብረት አስተኚዎች ባህሪያት፣ ዋና ዋና ባህሪያቸው አንደኛ ይተጣጠፋሉ፣ ተጣጣፊ ናቸው። ተጣጣፊ ናቸው። በጣም አሪፍ። እሺ ኤሌክትሪክ የማስተላለፍ እንትን አላቸው። ኤሌክትሪክ ያስተላልፋሉ። የኢብረት አስተኒዎችን የብረት አስተኚዎች ደግሞ ይሰባበራሉ። ይሰባበራሉ። ተጣጣፊዎች አይደሉም። ተጣጣፊዎች አይደሉም። ኤሌክትሪክ የማስተላለፍ የላቸው። ኤሌክትሪክ የማስተላለፍ ችሎታ የላቸውም። በጣም አሪፍ። የመጨረሻው ነሐስና የአረብ ብረት ንጥረ ነገሮች አይደሉም። ለምን ይላል? ይሞክረዋለን። ቅድም እሺ ያስብ ትሞክረዋለህ። ቅድም ስናይ ካርቦን ዳይኦክሳይድ ንጥረ ነገር ያልሆነበት ምክንያት ስንል ሜንሽን ያደረግነው ምንድን ነው? ከአንድ በላይ የሆነ ንጥረ ነገር ስላለ ተብሎ ነበር አይደል? ካርቦን አለው፣ ኦክሲጅን አለው፣ ውህድ ስለሆነ ውህድ ስለሆነ። በጣም አሪፍ። ነሐስ እና የአረብ ብረት ንጥረ ነገሮች ያልሆኑት ውህድ ስለሆኑ ነው። ከአንድ በላይ የሆኑ ንጥረ ነገሮች ነው አንድ ላይ ሆነው ነሐስን የሚሰጡን የአረብ ብረትን የሚሰጡን። ስለዚህ በዛ ውህድ ስለሆኑ ንጥረ ነገሮች ያልሆኑት። ዛሬ ካየነው ጥያቄ አለ። ኔክስት ክላስ የአየር ባህሪያት ከሚለው እንቀጥላለን። ሰዓት ግን ይደበራል። እንዴት ልጠይቅ ነው? ይቻላል አሁን እዛ ጋ ማለት ነው፣ ቅድም የነበርንበት ቦታ ይህ ብረት ስኒዎች ነው የሚለው ስጋ ግለጥልኝ ነው። እዚህ ጋ የሚሰባበሩ አሁን የሚሰባበር እያል ኦክሲጅን፣ ናይትሮጅን እያልን ጠቅሰናል። እነሱ እንዴት ነው የሚፈረካከሱት ግን? እንትን ነው አሁን ስቴት ኦፍ ማተር አሁን ብዙ ጠጣር ናቸው ፈሳሽ ናቸው ስንል አት ሩም ቴምፕሬቸር ላይ አሁን ኖርማል የምንለው ቴምፕሬቸር አለ የአየር ሙቀት አሁን አክቹዋሊ ሩም ቴምፕሬቸር የምንለው 20 ዲግሪ ሴልሺየስ አካባቢ ላይ ያለ ኖርማል ቴምፕሬቸር ነው የምንለው። አሁን ኦክሲጅን በጠጣር መልክ ይቀየራል። ምን በማድረግ ውሃ ወደ በረዶ መልክ ይቀየራል አይደል? ምን በማድረግ ነው ወደ በረዶ የምንቀይረው? ቀዝቃዛ ፍሪጅ ውስጥ ስናስገባው ፍሪጁ ቴምፕሬቸሩን በጣም ለው ስለሚያደርግ ማለት ነው። እንደዛውም የኦክሲጅንም እንትን ይላል ቴምፕሬቸሩ ወደ ጠጣርነት የሚቀየርበት የራሱ የሆነ ቴምፕሬቸር አለው። ውሃ የሚቀየረው ወደ 4 ዲግሪ ሴልሽስ እስከ 0 ዲግሪ ሴልሽስ አካባቢ ባለው ወደ ጠጣርነት ይቀየራል። ኦክሲጅን ደግሞ ኔጌቲቭ ስፔሲፊክ ነንበሩን የሱን ባላቅም እያንዳንዳቸው የራሳቸው ኔጌቲቭ 40 ዲግሪ ሴልሽስ ሊሆን ይችላል፣ ኔጌቲቭ 60፣ ኔጌቲቭ 20 ዲግሪ ሴልሽስ ሊሆን ይችላል። አንዳንዶቹ እዛም ጋር ሳይደርሱ ወደ ጠጣርነት ሊቀየሩ ይችላሉ። ሶ እዛ ላይ ስናደርጋቸው ወደ ጠጣርነት ይቀየራል። በዛ ሶሊድ ፎርማቸውን ቼክ አድርገን ያ ሶሊድ ፎርም ብሪትል ነው ተሳባሪ ነው ወይስ ይተጣጠፋል የሚለውን ቼክ ማድረግ እንችላለን። ግልጽ ነው። ሌላ ጥያቄ? ኔክስት ክላስ ቀጣይ ክላስ እንገናኛለን። ለዛሬ ይብቃል። እሺ፣ እናመሰግናለን።